ከነ በደላችን ከነ ኃጢአታችን ከነ ክፉ ስራችን የተሸከመን መድኃኔዓለም ክብሩና ምስጋና ለስም አጠራሩ ይሁን። እርሱ ባይሆን እኛን ማንም አይችልም ወገኖች። አሁን በዚች ምድር ላይ የሚሰራውን ግፍ፣ የሚሰራውን በደል፣ የሕፃናቱን መሞት፣ የእናቶቻችን መሞት፣ የአባቶቻችንን መገደል የተሸከመው ማን ነው? ምን አይነት መሐሪ አምላክ ነው? ግን ዝም የሚል ይመስላችኋል? እግዚአብሔር ይመጣል። ይህ ጸሎት ወደ እግዚአብሔር ከደረሰ በኋላ ይችን የፈጠራትን ዓለም መድኃኔዓለም ጠቅልሎ ያሳልፋታል። ወገኖቼ የዛሬ ወንጌል ምናልባት በቅዳሴው ሰዓት ላይ ከሰማችሁ በዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 1 ጀምራችሁ ስትመለከቱ እግዚአብሔር መንግሥተ ሰማያትን በአንድ ሰርግ በሚያደርግ በኃይለ ጸጋ መስሎ ነው ያስቀምጠው። ያችን መንግሥተ ሰማያትን የምትመስል መንግሥተ ሰማያት ምን እንደምትመስል ለሐዋርያትና በወቅቱ ለነበሩት በምሳሌ አስተምሯቸዋል። መጨረሻውን ደግሞ ስትመለከቱ ስለ ትንሣኤ ዘጉባኤ መድኃኔዓለም ይናገራል። የሰው ልጅ ወደ መቃብር ከወረደ በኋላ ተመልሶ እንደሚነሳ፣ ክርስቶስ ለፍርድ እንደሚመጣ፣ ሁሉን እንደ እየሥራው እንደሚከፍል ወንጌል ይናገራል። ነቢየ እግዚአብሔር ቅዱስ ዳዊት በዚህ በመዝሙረ ዳዊት መዝሙር 49 ቁጥር 2 ላይ እግዚአብሔር እሰጋ በይመጽእ ወአምላክ ነሂ እያረም እሳት ይነድድ ቅድሜ ሆይና እግዚአብሔር ዝም አይልም አለ። እስኪ እግዚአብሔር በሉ ከፍ አድርጋችሁ፣ እግዚአብሔር ዝም አይልም። በፊቱ እሳት እየተቃጠለ ይመጣል። እግዚአብሔር ለፍርድ ይመጣል። እግዚአብሔር ሙታንን ከመቃብር ለመቀስቀስ እንደ እየሥራችን እግዚአብሔር ለመክፈል ይመጣል። ያን ጊዜ በቀኝ የሚቆመው ማን ነው? በፊቱ የሚነደውን እሳትስ መሻገር የሚችል ማን ነው? ሊቃነ መላእክቱን አስከትሎ ቅዱሳንን አስከትሎ በእሳት የተቃጠለው ሊሆን ይችላል ወገኖች። አውሬ የበላው ሊሆን ይችላል። አሞራ ምሳ ያደረገው ሊሆን ይችላል። ከነ ነፍሱ የተቀበረው ሊሆን ይችላል። ውሃ የወሰደው ሊሆን ይችላል። የተቃጠለው ሁሉ እግዚአብሔር ለፍርድ ሲመጣ ይነሳል። ሶስት የመለከት ድምፆች አለ ይላል የዛሬው የቅዳሴው መጽሐፍ። ይህ ተንሱ በፍርሃተ እግዚአብሔር የሚለው ዛሬ ካህኑ በቤተ መቅደስ ስለ ዕለተ ምጽአት ነው የተቀደሰው ቅዳሴ። ክርስቶስ ለፍርድ ሲመጣ ከመምጣቱ በፊት ሶስት የመለከት ድምፅ ቅዱስ ሚካኤል የሚያሰማቸው ድምፆች አሉ። የመጀመሪያው ድምፅ አሁን የሰው ልጅ ይችን ዓለም ተሰናብቶ ወደ መቃብር ከወረደ በኋላ አጥንቶቹ ሁሉ ነገር የሚሰበሰብበት ነው ይላል። በሁለተኛው የመለከት ድምፅ በአውሬ ሆድ ያለ ሊሆን ይችላል። ውሃ የወሰደው ሊሆን ይችላል። በከባድ መሳሪያ የነደደው ሊሆን ይችላል። የታረደው ሊሆን ይችላል። እርሱ ተሰብስቦ ትኩስ በድን ሬሳ የሚሆንበት ነው። ሶስተኛው የመለከት ድምፅ የሰው ልጅ እንደ ዓይነ ጥቅሻ የሚነሳበት ነው ወገኖች። ክርስቶስ ለፍርድ ሲመጣ እናንተ የአባቴ ቡሩካን ተብለን በቀኝ እንድንቆም ነው ዛሬ የምንደክመው። ቤተ ክርስቲያንን አበክራ የምታስተምረው ለዚህ ነው። እግዚአብሔር ይመጣል። ብራ ባለበላችሁኝም ብሎ ይጀምራል። ብጠማ አላጠጣችሁኝም ብሎ ይጀምራል። ከዛ በኋላ ያጠጡ ያበሉ ክርስቶስ እንዳላገኙ ይናገራሉ። በእኔ ቢጤ ራሱን መስሎ ያስቀምጣል። እነዛ ያላበሉ የሚፈረድባቸው፣ እነዛ በጨለማ የሚቆሙት ጥርስ ወደሚፋጭበት ትል ወደማያንቀላፋበት እሳቱ ወደማይጠፋበት የሚፈረድባቸው፣ ጌታ ሆይ መቼ ወደ ቤት መጣ? መቼ ጠየቅከን? አንተን በፍጹም አላየንም ይላሉ። የኔ ቢጠውን በር ላይ የቆመውን ይናገራል። ከነቢያት ወገን መካከል
ነብዩ ቅዱስ ሙሴን ደጉና የዋሁ ነብይ ይሉታል መጻሕፍቶቻችን። አንድ ቀን እግዚአብሔርን አንድ ጥያቄ ጠየቀው። እሱ ጥያቄ ምንድነው? ጌታ ሆይ አለው። ማን ሆይ? ጌታ ሆይ ንገሩኝ እስቲ አልደከማችሁ? ማን ሆይ? ጌታ ሆይ ትበላለህ ሆይ አለ። ምን ትላለህ? ትበላለህ ሆይ። ከፍ አድርጎ እስቲ ምን ትላለህ? ትበላለህ ሆይ። ማንን ነው ሙሴ እንደዚህ እያለው ያለ? እስራኤልን ባህረ ኤርትራን አሻግሮ ከነአን ላይ ከሰማይ መና ወርዶ ጭንጫ ላይ ውሃ አፍልቆ ያጠጣውን አምላክ ትበላለህ ወይ አለው። እግዚአብሔርን ማወ በላለሁ አለው። ከዛ ቀጠለና ደግሞ ጌታ ሆይ ትጠጣለህ ወይ አለው። አዎ እጠጣለሁ አለና የዋህ ስለሆነ ሙሴ እግዚአብሔር እዚህ ላይ አቋረጠው። አሁን እየቀጠለ ጥያቄዎቹ እየመጡ መልስ ቢሰጥ ማን ነው የሚጋግርልህ ማለት ሊጀምር ነው። ማን ነው ውሃ የሚያመጣልህ? ማን ነው የሚያስፈጭልህ? ማን ነው ግን ለአንተ ጤፍ የሚገዛልህ? የሚል ሌላ ዝርዝር ሀሳብ ይገባ ነው። እግዚአብሔር ግን እዚህ ያቋረጠው እኔ የምበላው አለው። የተራቡ ሰዎች፣ የተፈናቀሉ ሰዎች፣ የተቸገሩ ሰዎች ተርበው እነዛ ደጋግ ክርስቲያኖች ሲያበሏቸው የተራቡት በልተው ሲረኩ ያን ጊዜ እኔ እበላለሁ አለ መድኃኒዓለም። የተጠሙ ሰዎች እነዛ ደጋግ ክርስቲያኖች የእግዚአብሔርን ቃል የሰሙ ቤተ መቅደስ የሚሰሩ ለንስሐ የሚታክቱ ወደ እግዚአብሔር ሁል ጊዜ የሚቀርቡ ሲያጠጧቸው የተጠሙት ጠጥተው ሲረኩ ያን ጊዜ እኔ እጠጣለሁ አለ እግዚአብሔር። አየኸው፣ ሥራ የሚሰራው በሰው ላይ ነው። ሥራ የሚሰራው በተራቡ ላይ ነው። ሥራ የሚሰራው በተጠሙ ላይ ነው። ምን ነው የኛ ዘመን የትንቢት መጨረሻዎች ልንሆን ነው እንዴ? እስበሳችን ያልተግባባ ነው። ለምንድን ነው በሰማይ ያለው የእግዚአብሔር ቤተ መቅደስ ሲከፈት የትኛው ጸሎታችን ነው የሚያረገው? የትኛው ጥያቄያችን ነው የሚስተናገደው? ቅዱስ ገብርኤልስ ምንድን ነው ከእግዚአብሔር ወደ ምድር ይዞ የሚመጣው? እንዴት የሰው ልጅ አውሬ ይሆናል? ሰውን መግደል እኮ ከባድ ነው ወገኖች። በዘመናችሁ ውሻን ውሻ ገሎት ያውቃል? መልሱልኝ እስኪ። ውሻን ውሻ ገሎት ያውቃል? ጅብን ጅብ ገሎት ያውቃል? በሬን እኮ በሬ ገሎት ያውቅ? ሜዳ ላይ ምናልባት ወደ ገጠሪቱ ኢትዮጵያ ስንሄድ በሬዎቹ ሲገጥሙ ከወደቀ በሬው ጥሎት ነው የሚሄዱ፣ አይነካው። ሰውን ግን ሰው ይገለዋል። መግደል አይደለም፣ በአሰቃቂ ሁኔታ ሕፃናት ላይ እንዴት ይጨከናል? ነፍሰ ጡሮች ላይ እንዴት ይጨከናል? እናቶቻችን ላይ እንዴት ይጨከናል? ምንድን ነው የገባብን ነገር? አረ ወደ እግዚአብሔር እንመለስ ወገኖቼ። አረ ወደ ተከፈተው ቤተ መቅደስ ጸሎታችን እንዲያርግ ከልባችን እናልቅስ። እግዚአብሔር ለምንድን ነው ጸሎታችን የማይሰማ? እናንተ ተጣልታችሁ ታስቀድሳላችሁ። ባልና ሚስት ተጣልቶ ነው የሚያስቀድሰው። ወንድምና ወንድም ተጣልቶ ነው የሚያስቀድሰው። ልጅና እናት ተጣልቶ ነው የሚያስቀድሱት። አባትና ልጅ ተጣልቶ ነው የሚያስቀድሱት። እኛ ተጣልተን ነው የምናስተምራችሁ ወገኖች። ካህናቱ ተጣልተው ነው የሚቀድሱት። በማህሌት ካህና ሊቃውንቱ ተጣልተው ነው ማህሌት የሚቆሙት። ዘማሪያኑ ተጣልተው ነው የሚዘምሩት። ለዚህ ነው ጸሎታችን አልሰማ ያለው። ለዚህ ነው ወደ ተከፈተው ቤተ መቅደስ ጩኸታችን ወደ እግዚአብሔር መንበር መድረስ ያልቻለው። መላእክት ይመጣሉ እኮ። አሁን ቅዱስ ገብርኤል እኮ አለ ልመናችንን ይዞ ወደ እግዚአብሔር ሊሄድ መልእክተኛ ነው መጣ። ወደ እመቤታችን የተላከው ከእመቤታችን መልእክት ይዞ ወደ ሰማይ የሄደው ሰለስቱ ደቂቅን ወደ እሳት ሲጣሉ መጡ ያዳናቸው። ከዛ በኋላ መልእክት ይዞ የሄደው አሁንም አለ። ነገር ግን ምንድን ነው ይዞ የሚሄደው ቅዱስ ገብርኤል? ከኛ ነገር፣ ዘረኝነት፣ ጥላቻ፣ ምንድን ነው ይዞ ሊሄድ የሚመጣ? መላእክት እኮ ያዝናሉ መጡ። ከኛ ጥሩ ነገር ያጣሉ። ከኛ መልካም ስብዕና ያጣሉ። ከኛ ከቂም ከበቀል የጸዳ ጸሎት ያጣሉ። ስለዚህ ምን ይዘው ይሄዱ? ከዛ ምን ይዘው ይምጡ?
በሰማይ ያለው የእግዚአብሔር መቅደስ ይከፈታል። የኪዳኑን ታቦት ይታያል። መላእክቱ የኛን ጸሎት ልመና ይዘው ይሄዳሉ። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ተመልከቱ። ቅዱስ ገብርኤል የጎበኛቸው በትዳራቸው የታመኑ በጸሎታቸው የታመኑ በእግዚአብሔር ፊት ጻድቅ የሆኑ ካህኑ ዘካርያስንና እናታችንን ቅድስት ኤልሳቤጥ እናገኛቸዋለን። ለብዙ ዘመን ልጅላቸው የእናታችን የቅድስት ኤልሳቤጥ ማኅፀኗ ደርቋል። ልጅ ማብቀል አይችልም። ነገር ግን ከእግዚአብሔር ፍቅር ግን አልተለዩ። እግዚአብሔር ሁል ጊዜ ይጎበኛቸዋል። እግዚአብሔር ሁል ጊዜ ያያቸዋል። ካህኑ ዘካርያስ በቤተ መቅደስ ጸሎቱን ያደርጋል። ስለ ባለቤቱ ስለ ቅድስት ኤልሳቤጥ ይጸልያል። ባለቤቴን ማርልኝ፣ ባለቤቴ ልጅ በማጣት ተስፋ እንዳትቆርጥ፣ ከሃይማኖቷ ፈቀቅ እንዳትል፣ ጌታ ሆይ የባለቤቴን ነገር አደራ። ከህዝቡ ጸሎት ጋር ከዕጣኑ ጋር ወደ እግዚአብሔር ያደርሳል። እናታችን ቅድስት ኤልሳቤጥ ቤት ሁና ስለ ካህኑ ስለ ዘካርያስ ትጸልያለች። ከቤተ መቅደስ እንዳይወጣ አዕዋፋት ከልጆቻቸው ጋር ሲጫወቱ ባለቤቴ የሚያስተምራቸው ልጆች ወልደው ከልጆቻቸው ጋር እናቶች ሲጫወቱ አባቶች ልጅ አቅፈው ሲጫወቱ ባለቤቴ ለምን ልጅ ነሳሄ ብሎ ከአገልግሎት እንዳይወጣ ጠብቅ ትለዋለች። ምን አይነት የተባረከ ትዳር ነው! እግዚአብሔር የጎበኘው ትዳር፣ ለእግዚአብሔር የተሰጠ ትዳር። አሁን 95% እኮ ፍርድ ቤት እኮ ባልና ሚስት እኮ ነው የሚፋታው። ወጣቱ ለማግባት መስፈርቱ ገንዘብ ነው፣ መኪና ነው፣ ቤት ነው። እውነተኛ ፍቅር ከእግዚአብሔር ፈልጎ አይደለም የሚያገኙ። ሴቶች ለማግባት መስፈርታቸው ቤት ነው፣ መኪና ነው፣ ሀብት ነው፣ ንብረት ነው። ንብረቱ ሲያልቅ ትዳሩ ይፈታ። እግዚአብሔር የሌለበት ትዳር ነው እየመጠበጠን ያለን። እግዚአብሔር የሚጎበኘው ትዳር የሚጎበኘው ህይወት ያስፈልገናል። ዘመኑ እንድንሻገረው መከራውን እንድናልፈው የሚነደውን እሳት መሻገር እንድንችል ከእንደነዚህ ያሉ ገጸ ባህሪዎች መውጣት መቻል። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ ቅድም እንዳልኋችሁ እኛ ነግቶልን እዚህ ቁጭ ብለን ቃለ እግዚአብሔር እንሰማለን። ሌቱና ቀኑ የተደበላለቀባቸው በርካታ ወገኖቻችን አሉና እግዚአብሔር ሀዘናቸውን ከነሱ አስወግዶ በሰላም የፈረሰውን ቤት ሰርተው ገብተው እግዚአብሔር እንዲያመሰግኑ የእግዚአብሔር መልካም ፈቃዱ ይሆንልን። እኔንም እናንተንም ለንስሐ ሞት ያብቃ። በየጸበሉ በየሆስፒታሉ በየተለያየ ቦታ ወድቀው የሚሰቃዩ ወገኖቻችን እግዚአብሔር በምህረቱ ይጎብኝልን። በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፈተ። በዚህ በራእየ ዮሐንስ ምዕራፍ 11 ቁጥር 19 ላይ የተመዘገበ ቃል ነው። በሰማይ ያለው የእግዚአብሔር መቅደስ ሲከፈት የኔና የእናንተ ምጽዋት፣ የኔና የእናንተ የተራበ ማብላት፣ የኔና እናንተ ቤተ መቅደስ መስራት፣ የኔና የእናንተ ስለተፈናቀሉ ማዘን መጨነቅ በተከፈተው ቤተ መቅደስ ያርጋልና ጸሎታችንን እግዚአብሔር ይስማ። ሀገራችን ኢትዮጵያ በጽኑ ሰላም ይጠብቅልን። ዳሯን እሳት መሃሏን ገነት ያደርግልን። የእግዚአብሔር ልጆች ክርስትና ብቻውን የሚጓዝ ጉዞ አይደለም። ክርስትና ለተራበ የሚጨነቅ ነው። ክርስትና ለተቸገረ የሚጨነቅ ነው። ክርስትና ቤት ለፈረሰበት የሚጨነቅ ነው። ክርስትና ወገኖቻቸው ላለቁባቸው የሚጨነቅ ነው። ክርስትና ለተጠሙ የሚጨነቅ ነው። ብቻችን የምንጓዝበት አንዳች ጉዞ የለምና አሁን ለጠራናቸውና መሳይ ችግር ለደረሰባቸው ቅዱስ ገብርኤል በያሉበት ደርሶ ምሕረትን ቸርነት እንዲያደርግላቸው የመልአኩ የቅዱስ ገብርኤል መልካም ፈቃዱ ይሁንልን። አምላካችን ቅዱስ እግዚአብሔር በስደት ያሉ ወገኖቻችንን በቸርነቱና በምሕረቱ የደከሙበትን ባርኮ ወደ ወገኖቻቸው ወደ ሀገራቸው ይመልስልን። በየጸበሉ በየሆስፒታሉ ወድቀው የሚሰቃዩ ወገኖቻችንን ቅዱስ ገብርኤል ይጠብቅልን። የታሰሩትን ማን ያስፈታልን? ማን ያስፈታልን? ቅዱስ ገብርኤል ከታሰሩበት ያስፈታልን።
ሀገራችን ኢትዮጵያ በጽኑ ሰላም ይጠብቅልን ዳሯን ሰዓት መሃሏን ገነት ያደርግልን የእግዚአብሔር ቸርነት የእመቤታችን አማላጅነት የጻድቃን የሰማዕታት ምልጃና ጸሎት ከሁላችን ጋር ይሁን በሰማይ ያለው ብሉስኪ ከፍ አርጋችሁ በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፈተ ክብርና ምስጋና ለስም አጠራሩ ይሁን።